ስሜ ትግስት ይባላል። በግሌ ነው የምዘፍነው። ትግስት ይባላል ስሜ። በግሌ ነው የምዘፍንላችሁ። የትግስትን ዘፈን ነው የምዘፍንላችሁ። እንደምሸፈነ በጉም ተከልሎ ሊገለጽ የኔ ብቻው ነው የኔ ለብቻው ነው የኔ ለብቻው ነው ከልቤ የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ ለፍቅር መመውደድ ጥሩ ልብ ሳሰብ ሰው እንዴት ብቻውን ይኖራል ያለ ሰው ከልቤ የለኝም የምለው ጓደኛ ማን ይሆን እንደኔ የሆነ ብቸኛ ለፍቅር በመውደድ ጥሩ ልብ ሳሰብ በቃል እኔ እንዳየሁት ድምፅሽ አንድ ቀጠል ያለ አንድ ሁለት እሺ፣ ቀጠን የሚለውን ፓርት ማውጣት አልተቻለም። ቀጠን የሚለውን ፓርት ማውጣት አልተቻለም። ስለዚህ አይመጥንም። ሄሎ ማይክ 321 ቼክ አርጊ እስቲ ማይኩን እስቲ ሞክሪ። ሄሎ አንድ ሶስት። ሄሎ ማይክ ስሪት ሞክሪ። በሱ እስቲ እምቢ አለሽ ሞክሪው፣ አጥብቂው። አስጠጊ ወደ ክፍትን የማሪቱ ነው መዘፍና አይላለው ደሞ አይላለው ደሞ አይላለው ደሞ ሪበል ሰኮታ ሪበል ኮረም ሪበል ሰኮታ ሪበል ኮረም አርባር ቢሸበራል ኢየሩሳሌም ካልተቀጠቀጠ አይበላም ቋንጣ የናስቲሞች ሀገር እንዲነው ሰኮታ እንዲነ አይላለው ደሞ አይላለው ደሞ የራያ ልጅና ሻሹር ቀንድ ነው ችልክ ያለ እንደሆን ፈላጊ ብዙ ነው። አለም አለምዬ አለም አለምዬ አለም አለምዬ የወልዲያን ሸማ በካሊም እንደወድ የወልዲያን ሸማ በካሊም እንደወድ ዴታቀቢያድሮት እዳን መውደድ ውቤ ቅኝቱ ዜማው ዘፈኑ በደንብ የገባሽ አልመሰለኝም። ለሌላ ጊዜ በደንብ ቤት ቁጭ ብለሽ ተለማመጂ። የማሪቱን ከሆነ የምትሰሚው ማሪቱ እንዴት እንደምትዘፍን በደንብ አዳምጫት እሺ። አሁን ላለው ነገር ግን በቂ አይደለም የቀረበው ነገር። ስለዚህ ይቅርብ ይቅራው። ስሜ ምትኬ ትእዛዙ ይባላል። የመጣሁት ከዚሁ ከድሬዳዋ ነው። የምሰራላችሁ ሶማሊኛ ነው። አፈሪዮቶም ናዲዮ ደይሓቤኪ ባሓ ብርኪያንኩ ኤቀባ ሽረኩ ሞተ አፈሪዮቶም ናዲዮ ደይሓቤኪ ባሓ ምርኪያንኩ ኤቀባብ ሽረኩ ሞተ ከመአረገቱ ያዛዲጋ አሜት ኩላሜዘየ ሲደባል ረመያዮ ኡብሒ ባሃየ ከመአረገቱ ያዛዲጋ አሜት ኩላሜዘየ ሲደባል ረመያዮ
بحب حي اقباتي ماتيو اما هيك موهي افكار ጨዋታው ብቻ ነው የተሰማኝ ምናልባት ሊስተካከል የሚችል ነገር ሊኖረው ይችል ይሆናል ለኔ ብዙ አስደሳች አይደለም ሌላ ተጨማሪ የምትጫወቹ ካለ እድል እንስጥሽ ናያንተናያንተ አንያንተናያርከኝ አንያንተናያርከኝ ሳልበዱ ደረኝ ቢኖረው ነው እንጂ ቢኖረው ነገር ቢኖረው ነው እንጂ ቢኖረው ነገር ከቦታ የሚያስጠፋ ከሀገር የሚያበር ቢኖረው ነው እንጂ ቢኖረው ነገር ከቦታ የሚያስጠፋ ከሀገር የሚያበር ቢኖረው ነው እንጂ ቢኖረው ነገር ምትኬ ሳስበው ትንሽ ምትሰሪ ይመስለኛል ተሳስቻለሁ ከዚህ በፊት እንዲህ በሙዚቃ ስራ ተሳተፈልሽ አይደል ለምዱ ካለሽ አሁን የጆሮ ጥያቄ በጣም ጆሮሽን ማሰራት አለብሽ በደንብ ማዳመጥ አለብሽ በጣም ድምጽሽ የሆነ ደስ የሚል ነገር አለ ውስጡ የማይካድ ማለት ነው ቆንጆ ነገር አለው ግን ፓወር ለማውጣት ስትይ ማድረግ ያለብሽን ፓወር ለመስጠት ስትይ ማድረግ ያለብሽን ውስጡ ቅመሞቹን ቀንሰሻቸዋልና ፕሊስ ስታዳምጪ በትክክል አዳምጪ በትክክል ምክንያቱም ከቅኝትም ስለምትወጪ እሱን ወደዛ ወደ ቦታው ይመልስሻል ሁሌ ስታዳምጪ እንደገና ደግሞ ምታጎዲያቸውን ነገር እንድትሞይ እድል ይሰጥሻልና አዳምጪ ተስፋ አለው ብዬ አስባለሁ እኔ ብዙም አልቃወም ብታልፊ እሽኔ የተለየ ነገር የለኝም የተሰጠሽን አስተያየት አሻሽለሽ ይሄንን ዙር ብታልፍ እና ይሄንን ዙር ይመጣናል የሚከተለውን ግን በደንብ ተዘጋጅተሽበት ምትመጪ አንስከናለ ስሜ ጀማል አህመድ ይባላል እሺ አንዴ ስምህን ጮክ ብለህ እስቲ ከናባተ ስሜ ጀማል አህመድ ይባላል የምወዳደረው ወሎ ከሚሴ በሚገኘው የዋሽንትና የለፍጀሌ ጨዋታ ነው እዛ የታየሽኝ ከሚ ከሚ ከሚላ ሪኩም ጋላ እንደው መጋላዬ አማሮ በዳገትኔ በበራሃ ድምጿን እየሰማው አይጠማኝማ ከሚ ከሚ ከሚላ ميا
አይችሉትም እና ለራሴ ያህል ለራሴ ያህል ለመጫወት ያህል እዛው አካባቢ ላይ ላለው ጨዋታ እንጂ እንዲመረካዊ የሆነ ነገርን ውበት ይዞ ለመጫወት አስቸጋሪ የሆነብህ ይመስለኛል። ስለዚህ ለአሁኑ ዙር አይመጥንም። እሺ ስሜ ዘቢዳ ቃሲ መባላለሁ። አሁንም ዘፍንላችሁ ዘፈን ደሞ እንደማላስከፋችሁ ደሞ እርግጠኛ ነኝ። አሁንም ዘፍንላችሁ ዘፈን የሚካያ ነው እና በውስጤም አስብ የማልም አንተ ፍቅርህ ለማግኘት ልቤም ከዘመተ ፍለጋ ከወጠ ቆየ ሰነበት የት ነህ ያለው ጥራኝ ወደ አንተ አይኔን ስከፍት ሁሌም አይሃለው አይኔን ስከፍት ወዲያው አጣሃለው ሀልሜ ነበር ወይስ አይኔ ግራ ገባኝ እኔ ወድሃለው ላንተ ኮነው ቃል ኪዳኔ ና በህልሜ ፍቅር አጥቃኝ። እሺ ዙቤድ ዙቤዳ ቃሲም ነው። ኦኬ እሺ አዝናለሁ። አይመጥ ስሜ ፌሩዛ መሐመድ ይባላል። የመጣሁት ከ09 ቀበሌ ገንደገራዳ የሚባል አካባቢ ነው። የማቀርብላችሁ ዘፈን የአስቴር ነው። ሰሞኑ ያነሳው የማጫውታችሁ ሰሞኑ ያነሳው የማጫውታችሁ ቆንጆ ነው ያሳሳል ብዬ ምላችሁ የተረታሁለት ሸጋዬ ላችሁ እንዴት ነው ላንች? ጥሩ ነው የሰራሽው ወይስ ጥሩ አይደለም? ለራስሽ ሲሰማሽ? እሺ ለኑር ካንተ ጋር ለኑር። እሺ ተሁ አነሳስሽ ከላይ ነው፣ በቃ ከሰማይ ላይ ሆነሽ ነው። ምንም እንዲ የሚያስብል መፈናፈኛ የለውም። ከላይ ከተነሳሽ ወደ ላይ ሲወጣ የት ትደርሻለሽ? አይቻልም እኮ እንደዛ፣ አይቻልም። ብዙ ቴክኒኮች ይቀሩሻል። አይመጥንም ይሄን ዙር። ድሬ ፍቅሮች እንዴት ናችሁ? ሰላም ነው? ታውቃላችሁ ድሬዎች፣ እኔ በፊት እነ ማይክል ጃክሰን ባሉበት ባንድ ውስጥ ነበር አስተዋቂ ነበርኩት። አሁን ወደ ዘፈኑ። እዚህ ጋር ሰዓት የለንም እያሉ ነው። ወደ ዘፈኑ። ግብ ሰርተሽ በፍቅር ገፍተሽ እኔን ገላ ስጠይን ጠላሁሽ ስትለምጂ ከሌላ ማዘን መጨነቁን መከፋቴን ትቼ ከሰው ተላመድኩኝ አንቺን ረስቼ አንቺ እንደከፋሽ እንዳወዳደቂ ሰው አልሆን
ያቀርብከው ነገር በጣም ዝቅተኛ ነገር ነው ከመድረኩ አንጻር ሲታይ። ጥሩ ሰራው ብለህ አስባል? ጥሩ ሰራው ብለህ አስባል? አይመጥንም። እሺ እሺ ቴንክ ዩ። ስሜ ማቲያስ መንግስቱ ይባላል። መጣው ከሳቢያን ነው። የተዘጋጀባቸው ዜማዎች በሁለት የቴድሮስ ታደሰ ዘፈኖች ነው። በመላበ ሰበብ በዘዲያም አንተሽ በመላበ ሰበብ በዘዲያም አንተሽ ካላጣሽ ወዳጅ ከኔ ተለይተሽ ያመልሽን ጉድ ጉድ የትያለሽ እንዲያ እንዲያ ያመልሽን ጉድ ጉድ ተያለሽ እንዲያ እንዲያ ከዚህ የበለጠ የታገኘሽ ወዲያ አይግባሽ ፈገግታ። እሽ ማቲያስ በጣም ቆንጆ ነው ድምፅ፣ በጣም ቆንጆ ነው፣ የሚያምር ድምፅ ነው ያለ። ወደፊት ትልቅ ስቶን ጥሩ ጥሩ ድምጻዊ እንደምትሆን ተስፋ አደርጋለሁ። ግን መለማመድ አለብህ። ከዚህም በላይ ጎበዝ ለመሆን በጣም መለማመድ አለብህ። ጆሮ መቃኘት አለበት። ቅኝት እንዲህ የሚወላውልብህን የሚያስቸግርህን ነገር መለማመድ። ወፍራም ድምጽ ከሆነ የሚያስቸግርህ ወፈር እያረክ መለማመድ። ቤትህ ጮክ ብለህ በጣም ጮክ ማለት አለብህ። ቀጭን ድምጽ ከሆነ የሚያስቸግርህ ቀጭኑን ጮክ እያልክ ተለማመድ። እሺ ጥሩ ነው። አዎ ከታዳጊዎች እንግዲህ መካከል ጥሩ ነገር ሙከራ ስላደረግ መበረታታት የሚችል አይነት ድምጽ ስላለ ሌሎችን ነገሮች ከባለሙያዎች ጋር ተጠግተ ለመለማመድ ሞክር። ለጊዜው ይሄን ዙር ይመጣናል። ለሌሎቹ ግን በጣም ከባድ ነው የሚሆነው። እሺ ስሜ ቶላ ይርባሳ ይባላል። ምዘፍነላችሁ የቴድሮስ ታደሰ ነው። አምናና ካቻምና ወደጀሽ ነበረ፣ አይሄ ወደጀሽ ነበረ። ዘንድሮም ብሶበኝ ሳይሻለኝ ቀረ፣ አይሄ ሳይሻለኝ ቀረ። ተጎዳብሽ ልቤ አንቺን ባፈቀረ፣ አይሄ አንቺን ባፈቀረ። እንግዲህ እኔም ካላገኘው የፍቅር አቻዬ ይበቃል። ቶላ ድምፁ አንዴ ይወጣል፣ አንዴ ሌላ ሜጀር ይገባል፣ አንዴ እዛና እዛ የሚዋኝ ነገር ነው እየታየ እየሰማን ያለ ነው። እነዛ ነገሮች ደግሞ አንተ ጋር ብዙ የሚመጥን ነገር አይደለም። ስለዚህ ይህንን ውድድር አይመጥንም። ይበቃናል፣ ይበቃናል። እንግዲህ ዛሬ ካወዳደርናቸው በጠዋቱ ክፍለ ጊዜ ከተወዛዋዦች 46 የግልና የቡድን ውዝዋዜ አካሄደን ነበር። ከ46ቱ 22ቱ ወደ ተከታዩ ዙር አልፈዋል። ሞራል የለም እንዴ? አሁን ከሰዓት በኋላ ደግሞ 60 ያህል የድምጽ ተወዳዳሪዎችን አሳትፈናል። ከ60ው 10 ተወዳዳሪዎች ወደ ተከታይ ዙር አልፈዋል። አሁን በመጨረሻ አንዴ የክብር ስፖንሰሮቻችንን እናመስግንና ፕሮግራማችንን እናበቃለን። የድሬዳዋ ከተማ መስተዳድር፣ ሐረሪ ቢራ አክሲዮን ማህበር፣ ድሬዳዋ የምግብ ኮምፕሌክስ፣ ሉሲ ኮሌጅ፣ ሴባስቶፖል ሲኒማና ኳድሬን ከልብ አመስግኑልን። እሺ ለኢትዮጵያን አይደል የድምጽ የተለያየ ውድድር ተመዝግባችሁ ኦሪንቴሽን ያልወሰዳችሁና የውድድር ፕሮግራም ያላገኛችሁ ተወዳዳሪዎች ካላችሁ ጠዋት 2 ሰዓት እዚሁ አዳራሽ እንገናኝ። በተረፈ በነገው ዕለት የኢትዮጵያን አይደል